ሁላችንም በጌታ በኢየሱስ ክርስቶስም ሰላምላቸለው ሰላም ላቸዋለሁ ቅዱሳን በእግዚአብሔር ቃል መሰረት ስራና የእግዚአብሔር ቃል በምን ቀጥሎ የተወሰነ ሳምንታትን ይህን ርእስ ይዘን የእግዚአብሔርን ቃል ላካፍላችሁ ይፈልጋለሁ ለዚህም መነሻ እንዲሆን አንደ ሁለታ ተሰሎንቅ ምራፍ ሶስት ላይ አንድ ቃል ላንብና ከዛ ላይ የተነስተን የእግዚአብሔርን ቃል እንማማራለን ምዕራፍ 3 ከቁጥር 6 ጀምሮ እናንተ አንቡት እኔ ግን ከቁጥር 11 ከቁጥር 10 ጀምሮ አነብላቸዋለሁ ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ስራን ከቶ ሳይሰሩ በሰው ነገር እየገቡ ያለ ስራ ከእናንተ ዘንድ ስለሚሄዱ ስለ አንዳንድ ወንድሞች ሰምትናልና እንደነዚህ ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸኋለን አለን። እናንተ ግን ወንድሞች መልካም ስራን ለመስራት አትታክቱ ይላል ክብር ለጌታ ይሆን ጨልየን እንጀምራለን ጌታ የሱ ሰ እናመሰግንሃለን በዚች ምድር ላይ መልካምን ስራ ለመስራት በልጂ በኢየሱስ ክርስቶስ ዳግም ተጠርተናል ስለዚህ ይህንን መልካሙን ስራ በመስራት መንግስት ይህን እንድናስቀጥል ወንጌልን ለዓለም እንድናደርስ ለቅዱሳን ሁሉ መልካም ስራ እንዲሆን ክፉ ስራ ከቤት እንዲወጣ ከህዝቢ መካከል እንዲወገድ የማይገባ ነገር ሁሉ ከቤት እንድጠረግ ክፋት ሁሉ እንድጠረግ እግዚአብሔር የሚያስደስት መልካም የሆነ ነገር ወደ እና ወደ ህዝቢ መካከል እንዲበዛ ወደ ቤትም የሚፈሰው ገንዘብ እርም የሌለበት ንጹህ እንዲሆን አቤቱ ነጋዴዎችም እግዚአብሔር ሆይ መንግስት ሰራተኛውም ቤተ ውስጥ ያለው ህዝቢ ሁሉ በመልካም ነገር የተሞላ እንዲሆን ለምንሃለው ቃልህን ባርክልን አቤቱ ለህይወት አድርግልን ክፉ ሁሉ የተመታ ይሆን የጨለማ ኃይላት ሁሉ የፈረሱ ይሁኑ እግዚአብሔር ሆይ ህዝብህን ባርክ እኔንም በዚህ ቃል ባርከኝ አመሰግናሃለው በኢየሱስ ክርስቶስ ስም አሜን እግዚአብሔር እናመሰግናለን እንግዲህ በዚህ ቃል መሰረት ጥቂት ጊዜዎችን ወስጄ የስራ ባህሎቻችን ምን እንደሚመስሉ እንመለከታለን ጳውሎስ በዚህ ክፍል ውስጥ ስራን አስመልክቶ ብዙ ነገር ጽፈዋል ብዙ ነገር ተናግረዋል ብዙ ነገሮችን አስተላልፎልናል እንደ ሐዋርያነቱ እንደ አዲስ ግዳን ብዙውን መጽሐፍ እንደ ጻፈ አገልጋይ ማለት ነው ስለዚህ በዚህ በተሰሎንቄውያን መካከል ባለው አንዳንድ ችግሮች ይህንን አስመልክቶ ብዙ እርማቶችን ጽፎ ግን ቁጥር 13 መጨረሻ ላይ እናንተ ግን ወንድሞች ሆይ መልካም ስራን ለመስራት አትታክቱ ብሎ ስራን በመልካምነት ይገልጠዋል በመልካም ስራ ውስጥ መገኘት አለባቸው ቅዱሳኖች ሁሉ ስለዚህ ከመጀመሪያው ዘመን ጀምረን ከዘፍጥረት ምራፍ አንድም ብትጀምሩ ዘፍጥረት ምራፍ ሁለ ቁጥር 15 ላይ ያበጃትና ይጠብቃት ዘንድ በእደንገነት አኖረው ይላል አኖረው ነው ምለው እግዚአብሔር ቃል በእደንገነት ውስጥ የኖረበት ምክንያቱ ያበጃት ይጠብቃት ይሰራ ዘንድ ያለማት ዘንድ እግዚአብሔር በአደራ የሰጠውን ምድር ይንከባከባት ዘንድ እንደተቀመጠ እንመለከታለን ስለዚህ የእግዚአብሔር ቃል እና ስራ ወይም እግዚአብሔር በፈጠረው ሰው እና በእግዚአብሔር መካከል ያለው ይህ ስራ መልካምነት እንድኖረው በመልካም እየታጀበ እንዲሆን አፈጻጸሙ መልካም እንዲሆን መልካም መልካምነትን ግብ ያደረገ ነገር እንደሆነ የእግዚአብሔር ቃል እናያለን አማኞች ደግሞ በተለይ በጌታ በኢየሱስ ክርስቶስ አብኔን የዳንን ሰዎች ስራን ሲሰሩ የሚገባው እንደ ቃሉ ቃሉ እንደምለው በቃሉ ስፕሪት ውስጥ የዳንን ስለሆነ የመንፈስ ቅዱስ ማደራ ስለሆንን የእግዚአብሔር ሰዎች ስለሆን ስራችን ብዙ ነገር ስለሚያወራ ስራችን ብዙ ነገር ስለምናገር እንደ ቃሉ ልሰማሩ እንደ ቃሉ ሊያገለግሉ ይገባል ማለት ነው በክርስቲያናዊ ዓለም ውስጥ ስለ ብዙ የተቀላቀሉ ነገሮች አሉ በክርስቲያናዊ ዓለም ውስጥ ብዙ ነገሮች ክርስቲያን በተባለው ነገር ውስጥ ማለት ነው ግን አተልስተኛ እንደ እግዚአብሔር ህዝብ ስራን እንደ እግዚአብሔር ቃል ልንሰራና እግዚአብሔርን ደስ ልናሰኝ ይገባል ስራ ለሰው የተሰጠ በረከት ነው እግዚአብሔር ለሰው ልጅ ከሰጣቸው በረከቶች አንዱ ምድርና በምድር ውስጥ እንድንሰራ ያደረገው ነው ስራ ባይኖር አለም አትኖርም ስራ ባይኖር አለም አያድግም ስራ ባይኖር ዛሬ በዓለም ዙሪያ ያሉ መልካም ነገሮች በሙሉ አይወጡ የሁሉ ነገር መገኛ የሁሉ ነገር መምጫው ስራ እንደሆነ እንመለከታለን ስለዚህ ስራኔ ሳንታክት ስራን ሳንጠላ በስራ ላይ ያለን አመለካከት እንደ እግዚአብሔር ህዝብ ንጹህና ትጋት ያለበት እንዲሆን ያስፈልጋል ስለዚህ አማኞች በሙሉ ስራን መስራት በትጋት መስራት አለባቸው ስራን እንደ እግዚአብሔር ሀሳብ ልንሰራ ይገባል በሚለው ሀሳብ ውስጥ አንድ የተወሰኑ ነጥቦችን ባነሳ ለምሳሌ አንዱ እግዚአብሔር የሚፈልገው አገልጋይነትን ትርፍን ሳይሆን ትርፍን ግብ ያደረገ አንድ ሰው ስራ ላይ ቢገባ ትርፉ ላይ ነው የሚያተኩረው ትርፉ ደግሞ ብዙ ነገር ያመጣል ለምሳሌ አንድ ስጋ ቤት የከፈተ ሰው ስራውን ላትርፍ ብሎ ከተነሳ ሚዛኑን ያጭበረብራል የተለያዩ ነገሮች ያደርጋል ግቦ ትርፍ ላይ ስለሆነ ማለት ነው ግን መሆን አለበት እግዚአብሔር ቃል በግልጽ ምነግረን አገልጋይነቱ ላይ ለህዝብ ነገር ማቅረቡ ላይ እግዚአብሔርን በህረት ተስፋ ማድረጉ ላይ በጣም ወሳኝነት አለው ስለዚህ በዓለማችን ትልቁ ስራን አስመልክቶ የተዛቡ ነገሮች እና ዛሬ ብዙ የማይገቡ ነገሮች ወደ ዓለማችን የመጡት ስቲል አልፎም ቤተክርስቲያን ውስጥ ብዙ ነገሮች እንዲመጡ ያደረገው ስራን ከአገልጋይነት አንጻር ያለመስራት ችግር ስለገባብን ነው በአለም ያለው ስፕሪት እኛም ጋር ስለመጣ ነው ሁሉ ነገር ከገንዘብ ጋር ሁሉ ነገር ጋር ከትርፍ ጋር ሁሉ ነገር ከማግኘት ጋር ከሆነ የእግዚአብሔር ህዝብ የመሆናችን አላፍነት የምንረሳ ወይም ደግሞ አደራውን የምንዘነጋ ይመስለኛል ስለዚህ እውነት ነው ገንዘብ ያስፈልገናል ገንዘብን ግን በአግባቡ ከአገልጋይነት ጋር አገልጋይነትን አስቀድመን አገልጋይነትን አስፍነን አገልጋይነትን አስተማማኝ አድርገን የአገልጋይነትን ቦታ ከፍ አድርገን ብንሰራ ይመክረናል እግዚአብሔር ቃል አሁ ወደ ውስጥ ገብቼ ብዙ ነገር ባላነሳም ማለት ነው ሌላው በባል አደራነት የተሞላ ነው ስራ አደራ ሲሰጠን ለእኔ የወንጌል አገልጋይነት ለእኔ የወንጌል አስተማሪነትን እግዚአብሔር ጸጋ አድርጎ ሲሰጠኝ ችሎታ አድርጎ መክሊት አድርጎ ሲሰጠኝ በአደራ ነው ይሄንን ቃል እንዳላዛንፍ ይሄንን ቃል ከውሸት ጋር እንዳልቀላቅል ይሄንን ቃል እንዳላ መልኩን እንዳላሳጣው ስፕሪቱን እንዳላሳጣው በአደራነት የተሰጠኝ የእግዚአብሔር ቃል ነው ስለዚህ ባላደራነት አለው በየትኛውም ስራ ውስጥ በመንግስት በሉት በግል ድርጅት በሉት በታች በሉት በላይ በሉት በገዢ ደረጃ በሉት በባሪያ ደረጃ በሉት በየትኛውም ሁኔታ ብትመለከቱ ስራ በአደራ የተሰጠ ነው በባልነት በሉ በምስትነት በልጅነት በሉ በየትኛውም ሁኔታ ውስጥ ስራ ባለአደራነትን ማዕከል ያደረገ ካልሆነ በትጋትም በትክክል አንሰራ አደራ ነው በአደራ ነው የተሰጠኝ እኔ ወንጌል እንዳስተምር እንዲሰብክ ቆሜ እንዳውጅ እግዚአብሔር አደራ ብሎ ነው የሰጠኝ ይሄ አደራ ታማኝነትን ከኔ ይፈልጋል ስለዚህ ሁላችሁም በታማኝነት እንድናገለግል ያስፈልጋል ማለት ነው ሌላው የሚያስፈልገንን የምናገኝበት ነው ደግሞ ስራ ሰርተን የምናገኝበት በፅርቅ በእውነት ስራ አንዱ እንደ እግዚአብሔር ቃል ስናስበው ሰርተን የምናገኝበት የእግዚአብሔርን መንግስት ስራ ምንድንሰራ የምናደርግበት ነው በአጠቃላይ ግን እንደ ክርስቲያን ማህበረሰብ ስራ ወዳዶችና ትርፋማነት ላይ ትኩረት ማድረግ መቻል አለብን ሌላው ለሌሎች ጥቅም የቆመ ሊሆን ይገባል ራስ ተኮር ብቻ ከሆነ ስራ ወይም ማግኘት ወይም ሰርቶ ብዙ ገንዘብ ማትረፍ እኛኑ ብቻ ከሆነ ሆዱ ብቻ ከሆነ ወይም ደግሞ ዛሬ አለም እንደምትሆነው እዚሁ አለም ላይ መጨፈር ከሆነ እዚሁ አለም ላይ የሆነ ነገሮች ማድረግ ከሆነ በጣም ሌክጀሪ የሆኑ ነገሮች ማድረግ ከሆነ በዘላለማዊ ቤት ውስጥ ብድራት እንዳናጣ ለሌሎች ጥቅም የዋለ የታሰበ ሌሎችን ማዕከል ያደረገ ቢሆን ሞር ዋጋችንም በእግዚአብሔርም ዘንድ በሰውም ዘንድ እጅግ ትልቅ ይሆናል ማለት ነው ለሌሎች ጥቅም ስንል እንደየሁኔታው እንደየባህርያችን እንደየአቅማችን እንደየአስተዳደጋችን ሊሆን ይችላል ከወንጌል ጋር ተያይዞ ላሉ ሰዎች ሊሆን ይችላል በየቤተክርስቲያናችን ላሉ ሰዎች ሊሆን ይችላል በተለያየ አይነት አረጋዊያን አካባቢ ላይ ሄደን ሊሆን ይችላል እግዚአብሔር ሰርተን የሰጠንን ነገር ለሌሎች ጥቅም ማዋሉ ዋጋውን ትልቅ ከፍ ሊያደርግ ይችላል ማለት ነው ሌላው በጣም ትልቁ እና ግዙፉ ነገር ወንጌልን የማስቀጠል ስራ ነው እግዚአብሔር ስባርከን አንዱ ታርጌቱ አንዱ ዋናው ቁልፍ ነገር ወንጌል እንዲቀጥል ነው ወንጌል እንድቀጥል ነው ወንጌል ዛሬ በኢትዮጵያ እንኳን ብትመለከቱ በጣም የሚበዛው ሰው አልዳነም ወደ ወንጌል አልተመለሰም በብዙ አይነት ሁኔታ ውስጥ ነው ያለው ስለዚህ ወንጌል መሄድ አለበት ካልዱ እንዴት ሰማሉ ነው ካልሰሙ እንዴት ይንሳገባሉ እንዴት ድናሉ ስለሚል የእግዚአብሔር ቃል ለሚሄደው ወንጌል ለሚሄዱ ሰዎች ስራችንን ፍሬ በረከታችንን ማፍሰስ መቻል አለብን ይሄ እንደው በጣም በጣም ብዙ አጽኖ ሰጥቼ ማውራት እፈልጋለሁ በኢትዮጵያ ቤተክርስቲያን ውስጥ አብዛኛው ሰው ምናልባት ህንፃ ልንገነባ እንችላለን በጣም እጅግ ጥሩ ነው ግን ለወንጌል የሚፈሳው ገንዘብ ለወንጌል የሚወጣው ገንዘብ በጣም አናሳ እንደሆነ ስለማይ ለቸርች ተከላና ለወንጌል ስራ ከፍተኛ የሆነ ትኩረት ልንሰጥ ይገባል ምን አክል ነው እግዚአብሔር ከባረከን ነገር ለወንጌል የምናውለው እንደ እውነቱ ራሳችሁን እንድታዩ በየቤታችሁ በያላችሁበት በቪዲዮ በምንም የምታዩ ሰዎች ካላችሁ እስኪ ምን አክል ነው ለወንጌል ስራ እግዚአብሔር ከባረከን ነገር የምናደርገው ምን አክል ነው እዛ ውስጥ ኢምፓክት የምናደርገው እዛ ውስጥ የምንሳተፈው ምን ክል እግዚአብሔር መንፈስ ለሚለን ነገር ታዛዦች የምንሆነው ቸርቾች ዛሬ በብዙ ፈተና ውስጥ አሉ ገጠር ላይ ያለው ህዝብ በብዙ ችግር አለበት ከተማ ያለን ሰዎች ደግሞ በጣም የተጋነነ አይነት ነገር ውስጥ ነው ያለ እና በጣም የምትለፉ ሰዎች እንዳላችሁ አውቃለው ግን ስራና ወንጌል እኩል መሄድ አለበት እኩል መሄድ አለበት ጳውሎስም በተሰሎንቄ ቤተክርስቲያን ውስጥ ሁለት አይነት ሰዎች ነበሩ መልካም ስራን የሚሰሩ ወንጌልን የሚያሮጡ የቤተክርስቲያን እድገት የሚለፉ ሰዎች አሉ እንዲሁም ደግሞ ያለ ስራ የሚቀመጡ እንደገና ያለ አግባብ የሚኖሩ ሰዎች ስለነበሩ ነው ይህንን ሐዋርያዊ ትእዛዝ የሰጠው ስለዚህ ወንጌል አንዱ ተልኮ እንዲሄድ ከተፈለገ ስራን ሰርተን ወንጌልን ማስቀጠል የግድ ይፈለጋል ማለት ነው ለሚሄዱ ሰዎች መንገድ መሆን ጠራጊ መሆን መቻል አለብን ማለት ነው ራሳችሁን እንድታዊ ፈልጋለ በጣም አብዛኛው አብዛኛው ገንዘብ የሚፈሰው ያልሆነ ቦታ ላይ ነው ስለዚህ ጤነኛ ከሆኑ ወንጌልን ከሚያራምዱ ወንጌልን ከሚያስቀጥሉ ወንጌልን ከሚያገለግሉ ቸርቾች ጋር ሆናችሁ ወንጌል እንድታስቀጥሉ ፈልጋሉ አሁን እዚህ ላይ ብዙ ነገር ማላነሳው ግን የሚያስፈሩ ነገሮች አሉ ቤተክርስቲያን እግር እያጣች ነው የምትሄድ ቤተክርስቲያን እየጠፋች ነው የማገላበጥ ስራ ነው እየሰረን ያለ ነው ከዛኛው ቸርች ወደዚኛው ከዛኛው ቸርች ወደዚኛው ቸርች ስም ብቻ ነው ያለው ኤፌክቲቭ የሆነ የወንጌል ስርጭት የለም ሰዎች ድኖ አይለወጡ ስለዚህ ብዙ ነገሮች አሉ ራሱን የቻለ ተወፕክ ነው ይሄ እግዚአብሔር ስራ ሰጥቶን ባርኮን ራቆታችንም ወደዚ ምድር መጥተን ባርኮን ሰው አድርጎን እግዚአብሔር ባለ ሀብት አድርጎን ለወንጌል ስራ ገንዘብ ካልሰጠን በእውነት በሰማይ ሳይሆን ብቻ ሳይሆን በምድርም ባለ እዳዎች እንደሆናችው እንደ እግዚአብሔር አገልጋይ ልነግራችሁ እፈልጋለሁ ማለት ነው እዚች ምድር ላይ ጥለን ለምናልፈው ነገር ብዙ እንደክማለን እሱ ልሻሻል ይገባል ብዬ ያነሳለው ስለዚህ በአጠቃላይ የትኛውን ምስራ ከእግዚአብሔር መንግስት ስራ ጋራ ማያያዝ የግድነት ያስፈልጋል ወንጌሉ ስራ ጋራ ኢየሱስ ያድናል ብሎ ከምሉ ሰዎች ጋራ ማያያዝ አለብን መጣም ብዙ ጨካኝ ወንጌላውያን አሉ የሚሄዱ አሉ የሚሰብኩ አሉ እዛ ሄዶ የሚሞቱ ሰዎች አሉ ብዙ ነው አነሳለው ሌላ ቦታ ላይ እግዚአብሔር ብረዳን በጣም አሁን ሬሾውን ይ ያልመጣው የተጠና ነገር ይ አላቀረብኩም እንጂ ብዙ ለወንጌል ስራ በጣም ከባድ ከባድ ቦታዎች ሄዶ የሞቱ ሰዎች አሉ ልጆቻቸው እንደዚሁ በየቦታው ሁኔታ ሳይፈቅዳሉ ስለዚህ እግዚአብሔር በሰጠን ነገር ሁሉ ላይ እግዚአብሔር በሰማይ ስለሚከፍላችሁ ከወንጌሉ ስራ ጋራ ማያያዙ በጣም ከእግዚአብሔር መንግስት ጋር ማያያዙ እንኳን ገንዘባችንን ህይወታችንን ማለት ነው እግዚአብሔር ውድ መኪና ብሰጠን መኪናዎቻችን ቢያንስ ቢያንስ በወራ አንድ ጊዜ ለወንጌል መንቀሳቀስ አለበት እዚሁ ከተማ ውስጥ ማለቅ የለብንም ማለት ነው ሌላ ወንጌሉን የማስቀጠል አደራ አለብን ስለዚህ ይሄ ነው ስለዚህ በየትኛውም የስራ መስክ ያላችሁ ማለት ነው በየትኛውም የስራ መስክ ላይ ያላችሁ ብዙ አይነት የስራ መስክ ነው ያለው በየትኛውም ጉዳይ ላይ የምትሳተፉ ወንድሞች እና ሂቶች እግዚአብሔር በረዳችሁ መጠን እንደየገቢያችሁ ሁኔታ እንደየሁኔታችሁ ወንጌሉን እንድታስቀጥሉ አደራ እላቸዋለሁ ወንጌሉ እንዲቀጥል የምትተጉጥም ለዚች አንድ እንጀራ አይደለም ብዙ ገንዘብ እንድናገኝ የምንጾመው የምንጸልየው የምንተጋውም ሌሊት ወትን ሌሊት የምንገባው ለዚቹ አለም ብቻ ከሆነ ዋጋ ስለሌለው ስራን ከወንጌል ጋር እንድታያይዙ ከሚሄዱ ሰዎች ጋር እንድታያይዙ ከኢቫንጀሊዝም ጋር እንድታያይዙ ጌታ ኢየሱስ የመጨረሻ ስትንፋሱ ሂዱ ነው ቤተክርስቲያን እግር ልታጥ አይገባም እናንተ አንዳንዶቻችሁ ስካል እያላችሁ አንዳንዶቻችሁ የተባረካችሁ ሰዎች እያላችሁ ያላችሁ በተለያየ አይነት ቤተክርስቲያን እግር መሄድ አቅቷት ልትቆም አይገባም ስለዚህ ገቢዎቻችሁ እንደየገቢያችሁ እንደየመጠናችሁ ማንም በዚህ ጉዳይ ላይ ይሄ መብት ኖሮት አይናገራችሁም ግን እንደሚገባችሁ ለወንጌል እንድትኖሩ ወንጌልን እንድታስቀጥሉ አደራ እላለሁ ስለዚህ ወደ ቃሉ መንፈስ ስንመለስ በአጠቃላይ ክርስታኑ ማህበረሰብ ስራን ሳይሰሩ ይላል ስራ ሳይሰሩ አንዳንዶች ናቸው በሰው ነገር እየገቡ የሚል ቃል በአንዳንድ ነገር አንዳንድ ወንድሞች በሰው ነገር እየገቡ ወሬ ማለት ነው ወሬ ነው እና አሁን የወሬ ዘመን አይደለም በኮንትራት የሰጠን አመት ነው ዘመን ነው እግዚአብሔር በረዳን መጠን ዘመኑን እንደ ጨው መጠቀም አለብን እንደ ጨው መጠቀም አለብን በዚች በምታልፈው ዘመናችን ወንጌልን አስቀጥለን እግዚአብሔር የሰጠንን መክሊት በትክክል ተጠቅመን እንድናልፍ ያስፈልጋል እንጂ ዝም ብለን ቁጭ ብለን በሰው ነገር እየገባን ጠዋትና ማታ በማህበራዊ ሚዲያ ላይ ሰውን ወዳ ወዲ እያደረግን የሚሰሩ ሰዎችን እየነቀፍን ወሬ እያወራን ማለፍ የለብንም ዘመናችን መቃጠል የለ እንኳን ዘመን አደለ አንድ ሰዓት መቃጠል የለበትም በሰው ነገር እየገባን ወሬ እያወራን ካፌ ለካፌ እየተዞረ ሰዓት እየተገደለ በኮንትራት የተሰጠ ነገ የምንጠየቅበት ዘመን እንደሆነ እየታወቀ ዝም ብለን በሰው ነገር እየገባን ዘመናችንን በከንቱ መጨረስ የሚሰሩትንም ሰዎች ማድከም በጣም በጣም ስልቹ ነው ስለ ውስጥ እንዳለ ሁሉ ዛሬም በኢትዮጵያ ብዙ ወሬ ነው ያለው እንደውም በቤተክርስቲያን ደረጃ እንደ ዋጋነን ክባትሉኝ በቤተክርስቲያን ውስጥ ያለውን ትልቁን ስራ ጥቂት ሰው ነው የሚሰራው ከልቡ በንጹህ ሊና በትጋት በንጽህና የሚሰራው ጥቂት ሰው ነው ሌላው የሚያሾፍ የሚያወራ የሚያማ የሚተጉ ሰዎችን የሚያደክም ነው የሆነ ያለው በተለያየ አይነት መልክ እንግዲህ ብዙ ዘመን በእግዚአብሔር ቤት በእግዚአብሔር ህዝብ መካከል ቆም ያለው የሚያወሩ ሰዎች እንደሚበዙ እንድትረዱ እፈልጋለሁ ስለዚህ ምንድን ነው የሚላቸው ነው እንደነዚህ ያሉ ሰዎች በጸጥታ በጸጥታ ስራቸውን እየሰሩ የገዛ እንጀራቸውን ይብሉ በአትሊስት ለሰው አይተርፉ የገዛ እንጀራቸውን በቃ ጸጥ ብሎ ቁጭ ብሎ የገዛ እንጀራቸውን ሊበሉ ይገባል ብለን እናዛቸዋለን ደግሞ እንመክራቸዋለን ብሎ ይላሉ እንደውም ታች ወርዶ ቁጥር 14 ላይ በዚህ መልእክት ለተላከው ቃላችን የማይታዘዝ ማንም ብኖር ይህን ተመልከቱት ያፍር ዘንድ ከእርሱ ጋር አትተባበሩ ይላል ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት ብሎ በጣም ብዙ ሐሜቶችና ወሬዎች እንዳይኖሩ ስለሆነ በጣም ልንጠነቀቅና ስራን ከእግዚአብሔር መንግስት ጋር እንድናያይዝ ያስፈልጋል ክብር ለጌታ ይሆን የሚቀጥለውን ደግሞ በሌላ ጊዜ አቀርባለሁ እግዚአብሔር ይባርካችሁ